የሐዋርያት ሥራ 2:38 ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰር ዘንድ ያዘዛችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። ጥምቀት ከስርየት ጋር ይገናኛል ወይ? እሺ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ኃጢአታችሁ ይሰረይ ዘንድ ተጠመቁ ነው። በኢየሱስ ስም ተጠመቁ እኮ እሱን ማወቅ ነው። ጥምቀት ኃጢአት ሊያስተሰርይ አይችልም። ታዲያ ምንድን ነው የሚያስተሰርየው? አቤት፣ በኢየሱስ አንድ ሰው ቢጠመቅ ኃጢአቱ አይሰረይ። እኔ አንድን ሰው በአብ ወልድ መንፈስ ቅዱስ ስም ስላጠመኩት ኃጢአቱ አይሰረይ። እኔ በአብ ወልድ መንፈስ ቅዱስ ስም ሳጠምቀው እሱ በማን ስም ነው አምኖ መጠመቅ ያለበት? በኢየሱስ ስም ነው አምኖ መጠመቅ። ጥምቀቱ አይደለም የሚያነጻው። ከዚህ ፊት ብዙ ስላወራና አባቴ አቅም ስጠኝ። ኢየሱስ አጠማቂዎችን ምን አላቸው? አጠማቂውን፣ ተጠማቂውን አይደለም። ጴጥሮስ ለተጠማቂው ነው መመሪያ የሚሰጠው፣ ለአጠማቂዎቹ ጌታ ነው መመሪያ የሚሰጠው። ለአጠማቂዎች ጌታ ምን ብሎ መመሪያ ሰጠ? አቤት፣ ሂዱና ሰዎችን በማን ስም? በአብ በወልድ መንፈስ ቅዱስ ስም አጥምቋቸው፣ አጥምቋቸው፣ በአብ በወልድ መንፈስ ቅዱስም አጥምቋቸው። በአብ በወልድ መንፈስ ቅዱስም ተጠመቁ አይደለም፣ በአብ በወልድ መንፈስ ቅዱስም አጥምቋቸው። ይሄ ጌታ ለማን የሰጠው መመሪያ ነው? ለአጥማቂዋ ለቤተ ክርስቲያን የሰጠው መመሪያ። ቤተ ክርስቲያን ወይም በአብ በወልድ መንፈስ ቅዱስም የምታጠምቀዋ ወይም በአብ በወልድ መንፈስ ቅዱስም እንድታጠምቅ የተላከችው አካል ወይም የተላኩት ሰዎች ተጠማቂዎችን ደግሞ ሌላ ትእዛዝ ያዛሉ። ምን ብለው? እናንተ ደግሞ በጌታ በኢየሱስ ስም ተጠመቁ ከኃጢአታችሁም ታጠቡ ይሏቸዋል። ስለዚህ አጥማቂው ጌታ አዞታል። በማን ስም አጥምቅ? በአብ በመንፈስ ቅዱስ። ስለዚህ አጥማቂ የሚያጠምቀው ሰውን በማን ስም ነው? በአብ በመንፈስ ቅዱስ። እኔ ዳዊት ወንድሜን ሰሎሞንን በአብ በወልድና በመንፈስ ቅዱስ ስም፣ ግዕዝ ነው በአማርኛ፣ በአባት በልጁና በቅዱሱ መንፈስ ስም አጠመቅኩት ወይም አጠምቀዋለሁ ብዬ አጠምቀዋለሁ። ይሄ የኔ ድርሻ ነው። ሰውየውን ግን ምን ብዬ ነው ማዘው? እኔ ጌታ ሳይሆን አጥማቂዎቹን ላኪው ሳይሆን አጥማቂዎቹ ተጠማቂውን ምን ብለው ያዛሉ? አቤት፣ አንተ ደግሞ እኔ በአብ በወልድ ቅዱስ ስም አጠምቃለሁ። አንተ በማን ስም? በኢየሱስ ስም። ኦኬ፣ እኔ በአብ በወልድ መንፈስ ቅዱስ ስም ሳጠምቀው በምንድን የታወቀው? የአብ የወልድ የመንፈስ ቅዱስን ስም መጥራቴ ነው። እሱ በኢየሱስ ስም ተጠመቅ ሲባል ምንድን ነው የሚታወቀው ማለት ነው? አቤት፣ የጌታን የኢየሱስን ስም መጥራቱ ነው። እኔ የስላሴን ስም ጠራለሁ፣ እሱ የኢየሱስን ስም ይጠራል። ለምን እንደዛ? ለምሳሌ መጽሐፍ ቅዱስን የሚተረጉሙ መጀመሪያ የመጽሐፍ ቅዱስ ነው። የመጽሐፍ ቅዱስ ኮሜንታሪ ፈረንጅ አይደለም፣ ጣሊያን ምናምን አይደለም፣ ወይም አውሮፓ ወይ ኮሪያ አይደለም። የመጽሐፍ ቅዱስ የመጀመሪያው ተርጓሚ ራሱ መጽሐፍ ቅዱስ ነው። በኢየሱስ ክርስቶስም አጥምቁ ነው፣ ተጠመቁ ነው፣ ተጠመቁ ነው። ወንድሜ አጥማቂው ምንድን የተባለው? በአብ በወልድ መንፈስ ቅዱስ ስም አጥምቅ። ስለዚህ በጥምቀት ስርዓት ላይ አጥማቂው የማንን ስም ይጠራል? በአብ በመንፈስ ቅዱስ ስም አጥምቃለሁ። ከዛ በፊት ግን ተጠማቂው የማንን ስም መጥራት አለበት? የኢየሱስን ስም መጥራት አለበት። ለምሳሌ በኢየሱስ ስም መጠመቅ ማለት ወይም በኢየሱስ ስም ተጠመቁ ማለት ምን ማለት እንደሆነ ተጨማሪ ጥቅስ ሄደን ማየት እንችላለን። አንድ ሰው መጽሐፍ ቅዱስ ውስጥ ሲጠመቅ እናያለን። ማን ነው እሱ? ሳውል፣ በኋላ ሐዋርያው ጳውሎስ የሆነው። ሐናንያ ሲያጠምቀው ምን አለው? በኢየሱስ ስም ተጠመቅ ማለት ምን ማለት ነው? ታዲያ አሁን ምን ትጠብቃለህ? ተነስተህ ምኑን ሐናንያ ታዟል። ሐናንያ በማን ስም ነው የሚያጠምቀው? አጥማቂው በማን ስም ነው? ተጠማቂውን ግን ሁልጊዜ በማን ስም ነው የሚጠመቀው? በኢየሱስ ስም። ምን ማለት ነው? አጥማቂው የስላሴን ስም ይጠራል፣ ተጠማቂው የኢየሱስ። በኢየሱስ ስም ተጠመቅ ማለት ምን ማለት እንደሆነ እዩ። ማብራሪያው ወይም ደግሞ ሐዋርያ ሥራ ምዕራፍ 22 ቁጥር 16 ላይ ተጻፈ። ሰውየው ሲጠመቅ ታያል። ያኔ በኢየሱስ ስም ሰው እንዴት እንደሚጠመቅ። ታዲያ አሁንም ምን ትጠብቃለህ? ተነስተህ ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ምኑን እየጠራ ተጠመቅና ከኃጢአት ታጠብ አይደለም። ጥምቀት ኃጢአት አያጥም። እንዴት ራሱ ውሃማ እንኳን ኃጢአት አንዳንዴ ቆሻሻ በደንብ አያጥም። ኃጢአት ቀላል መስሏል እንዴ በውሃ የምትታጠበው? ያውም ሳሙና የሌለው ውሃ ውስጥ። በነቢያት መጽሐፍ ምን ተብሏል? በውሃ ሲተጣጠቡ አይሁድ ነቢዩ አይቶ ምን አለ? በእንዶድ ብትታጠቡ ማጠሩ ማለት አይደለም። በወንዝ ውሃ ለቅላቅላቅላቅ በረኪና ይዘ ብትዘፈዘፍም ከኃጢአት መንጻት አይቻልም። ጥምቀት ኃጢአት አጥቦ አያውቅም። በኢየሱስ ስም ካልተጠመቅ ኃጢአት አይታጠብም። ምን ማለት ነው? በኢየሱስ ስም መጠመቅ። አቤት፣ ሲያጠምቆ ምን አለ? ታዲያ አሁን ምን ጠብቃለህ? ተነስተህ ስሙን እየጠራ ተጠመቅ። ተጠማቂው ማንን ስም ይጠራል?
እኔ ምን ተብዬ ታዝዣለሁ? ሂድና በአቦ መንፈስ ቅዱስም አጥምቅ። አጥምቅ ነው ተጠመቅ አይደለም። አጥማቂ በአቦ መንፈስ ቅዱስም እመጣና ለተጠማቂ ምን ልለዋለሁ? አንተ ደግሞ በማንስም ተጠመቅ፣ በኢየሱስ ክርስቶስም ተጠመቅ። ትርጉሙ የጌታን የኢየሱስን ስም እየጠራህ ተጠመቅ። አሁን ጥያቄ፣ ተጠማቂው በማንስም ነው መጠመቅ ያለበት? አቤት፣ በኢየሱስ ስም። ምን ማለት ነው? ተጠማቂው ማንን ስም ነው የሚጠራው? የኢየሱስን ስም እየጠራ ነው የሚጠመቀው። ጥያቄ፣ አጥማቂው በማን ስም ነው የሚያጠምቀው? ኢየሱስ ባዘዘን ነው፣ ጌታ ኢየሱስ ባዘዘን ነው። በአብ በመንፈስ ቅዱስም እናጠምቃለን። ለዚህ ማስተዋል ያስፈልጋል። አጥማቂ ሁልጊዜም በአብ በመንፈስ ቅዱስ። ጴጥሮስ የትም ቦታ ላይ በኢየሱስ ስም ላጥምቃችሁ አላለም። እሱ በማን ስም እንደሚያጠምቅ መመሪያ ተሰጥቶታል። ተጠማቂውን ግን ምን ብሎታል? በኢየሱስ ስም ተጠመቅ። ዛት ሚንስ እኔ የምጠራው ስም ተነግሮኛል፣ አንተ ደግሞ የምትጠራው ስም የማን ስም ነው? የኢየሱስ ስም ነው። ታዲያ ስሙን መጥራት ምን ጥቅም አለው ነው? ይኸው በጌታ በኢየሱስ ስም ተጠመቅ። ላጥምቅህ አይደለም፣ ተጠመቅ። እኔ በአብ መንፈስ ቅዱስ ማጠምቃለሁ፣ አንተ በኢየሱስ ስም ተጠመቅ እና የጌታን ስም ጠርተ ተጠመቅ፣ ከኃጢአትህም ታጠብ። እንዴት? ከተጠመቀ ኃጢአቱ አይነጻም። በኢየሱስ ስም ከተጠመቀ ግን ወይም የኢየሱስን ስም ጠርቶ ከሆነ ግን የተጠመቀው ከኃጢአቱ ይነጻል። አየ፣ ውሃው አይደለም ያነጻው። ታዲያ ምኑ ነው? አንደኛ ዮሐንስ ምዕራፍ 2:12 ምን ይላል? አቤት፣ ስሙን ጥራና ተጠመቅ። በኢየሱስ ስም ነው መጠመቅ ያለ። እዚህ ስናጠምቅ አይታችኋል አይደል? አንዳንዶቻችሁ ስናጠምቅ ሰውየው በማን ስም ነው የሚጠመቀው? አቤት፣ የትም ቦታ እንደዚሁ ነው። ሰውዬ ማን ስም ነው የሚጠራው? ልጆች ሆይ ስለ ተጠመቃችሁ ኃጢአታችሁ ተሰርዮላችኋል ይላል። ውሃ ኃጢአት አያጥብም፣ እድፍ እንኳን አያነጻም። ይህን ቋንቋ ማን ተጠቀመው? ጴጥሮስ። ጥምቀት የሰውነት እድፍ ማስወገድ አይደለምና። አየህ፣ እንኳን ኃጢአት ምን አያስወግድም? የሰውነት እድፍ እንኳን አያስወግድ። ታዲያ ምንድን ነው? ሰውየው የማንን ስም አምኖ ጠርቷል? ኃጢአቱ የሚሰረየው በውሃው ምክንያት ሳይሆን በማን ስም በማመኑ ነው። ቅድም ስሙን እየጠራህ ተጠመቅ፣ በኢየሱስ ስም ተጠመቅ። እኔ በአብ መንፈስ ቅዱስ ስም ነው አጠምቀህ፣ አንተ በኢየሱስ ስም ተጠመቅ። ውጤት፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል እና ጽፍላችኋል። ስለምኑ? ምክንያቱም በማን ስም ነው የኃጢአት ስርየት የተሰበከው? በስሙም። በአብ መንፈስ ቅዱስም የኃጢአት ስርየት አለ እንዴ? ኧረ የለም። በእግዚአብሔር ስም፣ በእግዚአብሔር ማመን የኃጢአት ስርየት ያመጣል? አያመጣም። ዓለም ሁሉ በእግዚአብሔር ያምናል። ኧረ አጋንንትም ያምናሉ አንድ እግዚአብሔር አለ ብለው። ኧረ ይንቀጠቀጡማል። ተጽፏል፣ ርኩሳን መናፍስት እንደሚሰግዱ በእነሱም በእኛም ተጽፏል። በእግዚአብሔር ስም ማመን ኤሎሂም፣ ኤልሻዳይ፣ አዶናይ፣ ያሁዌ፣ ኤሎላ የሚሉ የአምላክ ስሞች አሉ። በእነዚህ ሁሉ የኃጢአት ስርየት የለም። እግዚአብሔር በሚለው ስም የኃጢአት ስርየት የለም። በአብ መንፈስ ቅዱስም ኃጢአት ተሰርዮ አያውቅም ፈጽሞ። በአብ መንፈስ ቅዱስ ጥምቀት ህብረት ነው እንጂ የሚፈጠረው ስርየት አይፈጠርም። ከእግዚአብሔር ጋር ህብረት ውስጥ መግባት ነው ስርየት። ሁልጊዜ ይሄ እግዚአብሔር፣ ይሄ ኤሎሂም፣ ይሄ ኤልሻዳይ፣ ይሄ አዶናይ፣ ይሄ እስራኤል አምላክ፣ ይሄ አምላክ በምን ሲመጣ ነው? በስጋ ሲመጣ የወጣለት የሰውነት ስም። ለምን? ኃጢአታችንን ሁሉ በአምላክነት ነው በሰውነት ነው የሸከመው። ስርየት በአንድ ሰው፣ ንጹህ በሆነ ሰው፣ ቅዱስ በሆነ ሰው፣ ሰው ሆኖ እግዚአብሔርን የሚያክል ቅድስና ባለው፣ እግዚአብሔርን የሚያክል ንጽህና ባለው ሰውነት፣ እርሱ ላይ ያንተ በደል ካልሄደ ስርየት የለም እና በኢየሱስ ስም ነው የኃጢአት ስርየት የሚሰበከውም የሚገኘውም። ጥቅስ ሐዋርያት ሥራ 13:38 እንግዲህ ወንድሞች ሆይ የኃጢአት ይቅርታ የሚገኘው በኢየሱስ በኩል መሆኑ እንደተሰበከላችሁ እወቁ። 10:43 በእርሱም የሚያምን ሁሉ በስሙ የምን የኃጢአትን ስርየት እንደሚቀበል ነቢያት ሁሉ ይመሰክሩለታል። የኃጢአት ስርየት በምኑ ነው? በስሙ ነው የሚገኝ። በሰውነ ቃል ምን ሆነ? ስጋ ሆነ። ስሙን ማን ትይዋለች? ኢየሱስ። ኢየሱስ ምን ማለት ነው? መድኃኒት። የምን መድኃኒት? ኃጢአት። ኃጢአት ሶልቭ የሚደረገው በዚህ ስም ነው። ለምሳሌ እግዚአብሔር የሚለው ስም መድኃኒት የሚል አይደለም። እግዚአብሔር ማለት እግዚ ጌታ ማለት ነው። ብሔር ዓለም ነው። እግዚአብሔር የዓለም ጌታ ማለት ነው።
ከኃጢአት ስርየት ጋር አይገናኝ። ኤሎሂም ኃያል አምላክ ነው ከፈጣሪነት ጋር እንጂ ከኃጢአት ስርየት ጋር አይገናኝ። ኤልሻዳ የማይችሉትን ማስቻል እንጂ የኃጢአት ስርየት ጋር አይገናኝ። ኤሎላም ልዑል አምላክ ከሁሉ በላይ የሆነ ስለዚህ የሱን ሉዓላዊነት የበላይነት ማሳያ እንጂ ከኛ ኃጢአት ጋር የሚገናኝ ጭራሽ እኛን ወደ ታች ነው የሚያረገን። ይሄ ኤሎላም ይሄ ኤሎሂም ይሄ ኤልሻዳይ ይሄ አምላክ ይሄ ብዙ ስም ያለው እርሱ በምን መጣ? ስጋ ሆነ፣ ጸጋና እውነትን ተመልቶ በመካከላችን አደረ። ኃጢአተኛውን ወደ እግዚአብሔር የሚያቀርበው ጸጋ የተገለጠው በሰውነቱ ነው። ኃጢአታችንን ሁሉ የተሸከመው በምንድን ነው? በስጋው ነው። ለዚህ ሰውነቱ ወሳኝነት ስላለው ነው።